እናቶች በየቦታ ይወልዳሉ አንዳንዴ በቃ ይሞታሉ አባለ ደ ቦልዱ ግን እንደዛ አይነት ችግሮች አይገጥማቸው ወር 40 ነው እና ዶች ጤና ጣባ ውስጥ ቆቋም ውስጥ መውረድ አለበት ነው የተባለው ነው ግን ነው ለለን ምንና ተልማው ከላው ላደሰልኝ ኃይለ ማርያም ፋውንዴሽንን በጣም ያመሰገንኩኝ ነው እግዚአብሔር ይስጣቸው እንጨቱን ይዘው ያምጣሉ። እኔ በጀርባን አሻለሁ። አስሚት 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 ያልኩ በቃ እንትን ይላል። ከዚያ ፊት እናቶች በየቦታ ይወልዳሉ አንዳንዴ በቃ ይሞታሉ። በጣም ይሰቃያሉ። አሁን ግን የዚህ ኛጋ አረቀረቢያ ሻንቆ ጤና ጣቢያ ስለተሰራ ባለሙያም ስላለ አሁን እናቶች በጣም እዚህ ነው የሚወልዱት ከዙ አምቡላንስ ቤት ለቤት ያደርሳሉ። መጀመሪያ እናቶች ያስቸገሩ ነበር። ግንዛቤውን ካገኙ በኋላ እንደገና የኃይለ ማርያም ፋውንዴሽን ለኛም ኮንፈረንስ አድርጎኛን ጠርቶ ካወያየ በኋላ ካለ ወዲህ ከነሱ ጋር ተወያይተን ያው እናቶች ጤና ጣቢያ ነው ወል ተቀብለዋል። ለምን የሚጎዱት እነሱ ናቸው። ከዚህ በፊት በጣም የተጎዱ የሞቱ እናት ህፃን ይሞታል በወሊድ ጊዜ። አሁን ላይ ግን እንዳት ነገር የለም። ሁሉም ጤና ጣቢያ ደው ስለሞሉ በጣም ያው ተቀብለዋል። ኮንፈረንሱ ላይ ተቀብለው በተግባር ላይ እየተዋለ ያለ ነው። ogoha yakashada gama ena udipi wununsa akbayilino ne wasa kaza fit bajamara beiyita setochin zimbi yawaletku nebere kaza bwala akim akim kabalele silele yaw ngidi yetewsene zamin saltinye yawaletku neberku በዛን ጊዜ ግን እኛ ባለሙያ ስላልሆነን ይናል ብቃትም ስለሌለ ያው እንግዲህ እንግሊዝ ውስጥ ከቀራ መጎተት ስለማንችል ሌላ በመጥፎ አቀማመጥ የተቀመጠንም ደግሞ በግላ በርገን ባለሙያ ስላልሆነን ጉትተን ስለማናወጣ ያው የሚሞቱትም አለው የሚተርፉትም አለው። በአሁኑ ግን ባለሙያ ስላለ እናቶች እኔ ጋር ሲመጣ ወደ ጤና ጣባ ሂዱ ወደ ባለሙያ ሂዱ ማቋያ ግቡ ያልኩ የመከርኩ ነበርኩ። ግን ከዚህ በፊት
እናቶች ሞትም ትንሽ ተቀንሷል ምንም ችግር የለም አራም ሮማን ፋውንዴሽን ያውን ከናገም ድርግ ያው ኦሬዲ አመር ወርዳ ላይ ዋን አመር ወርዳ ላይ ነው የተዘጋጀውና ኦሬዲ ከጤና ተባላፊ ትስርፎ ጋሎች ጤና ኤክስቴንሽኖች እንደዚህ አመራር መለከታ አካላቶችን ተሰብስቦ ነበርና ኦሬዲ ብዙ ነገር ልምዶ ነው ኃይለ ማርያም ማል ሮማን ተቀኝጅበት ቦታ ኦሬዲ ብዙ ነገሮች ከገዛ የተማርነውና ኦሬኒ ከዛ እኛ በዛ ወሰርነው ኦሪንቴሽን በዛ ልክ ወስደን ነው ወርታች ከወደ ህብረተሰብ ጋር ወርደን ያው ብዙ ነገሮች ነው እንደ ወሰረንና ብዙ ነገሮች እንደሰራን እዚህ ተቋም ውስጥ ያው አይታችኋል ኃይለ ማርያም ፋውንዴሽን ደግፈው የሪያቃይሳ ጤና ኬላ ጤና ኤክስቴንሽን ሆኜ ተጠርቼ ሄጀ ስልጣና አስጃለሁ እና በቀበሌዎች ላይ ያሉ ችግሮችን በመለየትና የተለያዩ እናቶችና ህፃናት ክብካቤያ በጤና ላይ አጠቃላይ የሚሰሩ ስራዎችን በዛ ስልጣና ወስጀ መጥቼ ወደ ህብረተሰቡ ላይ የሚያወርድኩበት አለ ያው እንግዲህ አገር ሽማግሌዎችም ፋውንዴሽኑ ኃይለ ማርያም ፋውንዴሽን ስልጣና ወሰዱ በጎ መልእክተኛ ማለት ቀበሌ ያሉት በጎ መልእክተኛ አሉ እነሱም ስልጣና ወስተዋል በዛ እናት ቤቱ እንዳይውልድ ቤቱስ ከወለዱ ቂጣቱም ሁሉ አገር ሽማግሌ ስለወሰኑ ያ እንግዲህ በዛ ምክንያት ወደዚህ ማምጣት ጀመረ ከኮንፈረንሱ በኋላ ያው እናቶችም በብዛት መጥተው የቅድመ ወልድ ምርመራም ይደረግላቸዋል ህፃናትም ያው የተለያዩ የክትባት አገልግሎት የተለያዩ አገልግሎት ናቸው በዚህ በጤና ኬላ ስር የሚሰጡት ይሄንን ሁሉ አገልግሎት መጥተው እየተጠቀሙ ነው ያሉት ለልምድና ተመክሮ ነበር ስናደርግ ነበርና ኦሬዲ ቃል መሐላም ጭምር ገብተናል እናቶችንና ህፃናቶችን ሞት ለመቀነስ ያው የጤና ድርሻ ነው ያመራር ድርሻ ነውና ሁሉም ነገር ያው ሰው መረባረብ አለበት ተብሎ ከኮሚቴ ከስራ አስኪያጅ ከሊቀመንበር ከሀገር ሽማግሌዎች ጋር በመቀናጀት እናቶችን ማቆያ እንዲገቡ ማድረግ እና ንግድ ድጋፍ መፍጠር አለብኝ ብዬ መጀመር ራሳቸው ፍላጎት ነው አንደን ጤና ከላም ተገስተኛም ትልካለች እሱን በላ ብራዛ መጣ እዚህ ተወልዳለች እሱን በቀርለም ከታርክት በታች ይሆናልውና እኛ ደግሞ ዴሊቨሪ በወር 40 ነው ማወልድ ምገባው 40 እናቶች ጤና ጣባ ውስጥ ቆቋሙስ መወለድ አለበት ነው የተባለለውና ኦሬዲ አሁን እሱን ለመቀርፍ ደግሞ ከኤክስቴንሽኖች ከሊማት ቡድኖች ጋር ደግሞ መቀናጀት አለብን ብለን ተቀናጀን እናቶቹን አንዳያቸው እናቶች ያው እናቶቹን ገብቷል እዚህ ማለት ነው እነሱ ፑሽ የሚያደርጉና አንደኛ እናቶች እዚህ ማቆያ እንዲገቡ ኤክስቴንሽኑን የሚያዝ ነው ኤክስቴንሽኑ ደግሞ ከስር ያለውን ሰዎችን ትይዛለች ልማት ቡድን መሪ በጎ መልእክተኛዎች አንድ እናት ቤት እንዳትወልድ እንደዚህ ሀገር ሽማግሌዎች ቅጣት አሁን በኋላ መጠባታለሁ ግን እነዚህ ቅጣት ላይ ለዚህ እንደዚህ ነገሮች ነው የተደረጋለው ተቋም ውስጥ አንድ እናት ቤት ከወለደች ምን አስከፊ በሽታ እንደምትጋለጥ ቤት ስትወልድ ደግሞ የተለያዩ በሽታ እንደምትጋለጥ ያው መጀመሪያ እንደዚህ ሚዘጅ ማስተላለፍ ነውና ለነሱ የገነዛቤ ማስጨበጫ ነገሮችን በደንብ ሰጥተናል ማህበረሰብ በየቀበሌ ደረጃ እናቶች ኮንፈረንስ አለ ኮንፈረንስ ኖር ደግሞ የተለያዩ ነገሮች ኮንፈረንስ ብዙ ነገር ተማማራለና በጣም ደስ የሚለው ኦሬዲ ምንም ቤት እንወልዳለን ምናት የለም አሁን አንድ እናት ቤት ከወለዱ ምናል ችግር እንዳለ ምናል ችግር እንደሚወርቅ ከዛ ላይ እዚህ ላይ ወልዶ የወጡት ምን አይነት ለውጥ እንዳለው ወልዶ ቤቱ ድረስ ያው እንግዲህ አለ ምንም ችግር መኪና አምጥቶ ቤቱ ድረስ ስለምትል በዛ ያው እንግዲህ እዚህ ሲገባ ደግሞ ቀለብ አይቸገር ሌላ ህክምና አይቸገር ለዛ ነው እናቶች እዚህ እንዲወልዱ ያደረጉት ቤት ውስጥ ከወለዱ የተለያዩ ብዙ ችግሮች ይመጣሉ አንደኛ የጽንስ አቀማመጥም ወሳኝ መሆን አለበት በወሊድ ጊዜ ደግሞ ደም መፍሰስ አለ የእንግዳ ልጅ መቆየት አለ የተለያዩ ያው አሉ ይሄን በተመለከተ ጤና ጣቢያ ላይ ደግሞ ወልዱ ግን
كنت أنا أعرف أنني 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 أكوربوت من تجر الله نجد ما كرب من عند سويتشيلو نجد عند عند دم مبسا سالة مدان تيلو نجد ليش سكوين هنا البتاع ما تجر الله إنت أنا كم بس يقول ده مو منهم تجر الله يام غير أكيد إنن أولن دركني أخر ولي ب ولتنا عنده دي يا دركوا الله يا عند كذا لود لماشات منامن تلمدو سمتو اي ننتي زاتنا تابا هيدو تنا تابا بالمويا الله نا ازيمو ازي ود مات متايتو منين ترغم يلهم يا نيو تنا تابا شالال بالمويا الله كذا لمو هدو ترمي هدو راجي متا يتا يا سكراف متا يا منام يا يا دركونو يا مكركونو يا الله ديغافي ستانات كتا تني لاي امس متو ندال كتا هيدونا تراتاوا ولادو يالكونو لمد يا اولا جو اربتو لمد شير ارغالچنا كذا بوحالا اناتوچن وريت انديرو يمياركو تنا دابا تنا دوغا مستيرو اندولو يالكوني يالش نبر كدما ستاورا مالنا انا اسون عند لوط نو عند نات بيت ستولد منانت كتا تندالبات اسون لمثال اون እኛ ባለፈው ከሮማን ፋውንዴሽን ንቅናቄ እንደምድር ጀምሮ አንድ ናት ቤት ኮሌጅ ምን አይነት ቅጣት እንደምትቀጣ ይሄ ነው ፍራሉ ታደርነው በዛውን ድርቅ አለ ረሃብ አለ ብር የለም ምን ብሉት ነገር አላቸውና በዛልክ ህብረተሰብ ያው ወርዲ ቅጣት 500 አለ ያ 1000 ብር አለ ፍየልም ጭምር አለ አንድ ናት ቤት ኮሌጅ ፍየል እንድትቀጣ ቤት ኮሌጅ 500 ቤት ኮሌጅ 1000 ብር በየእንትኖቹን ቃል ጉባኤ ተይዞ የሀገር ሽማግሌ ባለበት የኮሰም ሪ ባለበት ሊቀመንበሩን እኛ ባለንበት ስራት ካጅ ለኤክስቴንሽኖች ባለበት ቁጭ ብለን ተዋይተን ነው የወሰነውና ያን ወሰነው ደግሞ አጠቃላይ ህዝብ ጠራን እናቶቹን በተለይ መያዝ እናቶቹን ጋስክ ባላቹ ችግር የለም ከዛ ባላቹቹ መያዝ እነሱን ጋስክ ደግሞ ችግር የለምና በዛ ልክ ነው የርናለውና ጥሩ ለውጥ ነው የተደረጋለ ቆት እና ማሳን ቁል ሸደል ቆላይ እና ማሰራ አሁን እዚህ መምጣቱ ጥሩ ነው እኔ የሚለው እሷ እዛ ከነ ያው እንግዲህ ስራ ሰራለች እርሻ ይረስላሉ አንዳንዴ እንጨት አምጣሉ እንግዳ ከመጣ ቡና አፍላ ይላል ምግብ አቅርብላሉ እዚህ ያው ሰርቶ ነው ለኛ የሚያቀርቡት እዚህ ቁጭ ብለን ነው የምንበላው ለውጡ ያ ነው ስራ የለም ጫናም የለም አሳብም ጭንቀትም የለም እዛ ያጨነንቃል ፍየል ጠብቷል ፍየል ጠብቷል ግልገሉ አንቺ የት ሄደሽ ነው ይሄ ግልገሉ የጠፋው ይሄ ፍየል የት ሄደሽ ነው ጠብቷል ከብቶችን ውሃ አጥተቻለላሉ ለዛ እንግዲህ ችግር አለው ከዚህ ችግር እንግዲህ ይሄ ምንም ችግር የለም ምግብ አቆርቦ ሞግዚት ይሰጣል ይሄ ሳሙና ይሰጣል ያው እንግዲህ ሹዋር ከሄደ በኋላ ትንሽ ውሃ ምተሽ እዚህ ረት ማረግ ረት ነው ያለን የተሽከርካሪ ጥርስ ሲኖር ደግሞ ያው አርብቶ ማለት ተምሯል እንደ እንደ የተማረሱ በላይ ነው የሚያውቁትና ረዳሉ ግን እነሱ ችግር የሚፈልጉ ልክ ደግሞ መድረስ ነው ለምሳሌ ዛሬ እናት በሚትከት ያዘች ካልደረስክ ነገ ሌላ ነገር ፊሊንግ ነው የተደረጋለውና እኛ ሞተር አለች እኛ አዋላጇ ነርስ ይዤ እዛ ቤት አንድ ነው በሚተይዛለች ከተባለ ባቸኳይ ድረስን ነው እናዋልደውና ለምን ሌላ ነገር ነገ ደግሞ ለስራችን እንቅፋት እንዳይሆን እኛውን ያለነው ለውጥ ጉዞ እንቅፋት እንዳይሆንብን ነውና በጣም ጥሩ ነገር ነው የተደረጋለውና ለቀጣም ብዙ ለውጥ ይኖራል አሁን ዛሬ ብቻ በዚህ ምቆም ነገር አይደለም ፕሮዳክሽንም ተሰርቷል አይታችሁ ከሆነና እዚ ቀለና የዚ ቀበለውን ህብረተሰብ ቅርብም ስለሆኑ ለጤና ከለ ለጤና ጠባብ ቅርብ ስለሆኑ እነሱ ኩሽና ብቻ እንዲሰሩ ሌላ ሌላ አቀጣጭ ያሉት ቀበላቶች እንጨት እንዲያመጡ እንጨት አምጥቷል እዚ ያራከፋል እኛ ቾፍሮም ያን ነገሮች ልንሱ የሚያስፈልገ ነገሮች ኦልሬዲ ለነሱ አቅርበናል ማለት አሁን እኛ ኮሚቴ ማለት አሁን መንግስት እንጠይቀም እሱ ትንሽ ነገር ነው መንግስት አሁን የተለያዩ ነገሮች ለስራ ለስራ ይችላል ግን እሱን አንድ ለውጥ ነውና አለለቀ በለም ደግሞ ሳር ሳር የለም ብዬ ጻፍኩኝ ከለቁም ለስራ ዝካጭ በቃ እዛው ውይይት አደረግን በቃ ምንም ችግር የለም እኛም አንደርስም ግን ሳር እንቆርጣለን እዛ ጤና ከላ እዛና አስቀምጣለንና መታችሁ ወሰዱ ከዛ እዛን እንዳልኩት በኔ ካታው ደግሞ ሳሩ ተቆረጠ ያው ቤቱን ተሰራ በህዝብ ነው እንግዲህ ያው
ከሮማን ፋውንዴሽን ንቅናቄ በኋላ ነው ያለውት ታየው። ይሄ ጤና ኬላ አሁን ላይ ስናይ በጣም ደስ ይላል። ያው ውብ ነው። ግን ከዚህ በፊት ያለው እኔ እንጃ እኔ በራሴ ራሱ እዚህ ገብቼ መስራት ሁሉ ይጸየፍ ነበር። ይሄ ኮርሱ ሁሉ የለም ግርግዳው ምናምን በቃ የሌሊት ወፉ ሽንቱ በቃ በጣም ቤቱ እንትን ይላል። በቃ ለመግባት ራሱ ሽታው ጋር በጣም ይከብድ ነበር። አሁን ግን ይሄኛው ታድሶ ምናምን እዚህ ገብቼ ስራ በጣም ደስ ምን ይላል። አሁን ኃይለ ማርያም ፋውንዴሽንን በጣም ያመሰገንኩኝ ነው። ረ እግዚአብሔር ይስጣቸው እያልኩኝ ነው። ይሄ ጤና ኬላ ስራ አገልግሎት የሰጠው ያለሁት ከውጭ እንኳን የማየው ህብረተሰቡ ራስ ረ ጤና ኬላ በጣም አዲስ ሆናል ሽታው ሁሉ የለም ደስ ይላል ምናምን እያሉ ነው አስተያየት ሁሉ የሰጡ ያሉት። አጠቃቀም ላይ አሁን መጥተው ይጠቀማሉ። እንደ በፊቱ በፊት አሁን ስመጡ እፍ ይገማል ምናምን ብለው ነው የሚሄዱት። አሁን ላይ ግን መጥተው የራሳቸው የሚፈልጉትን አገልግሎት አግኝተው ምንም በቃ በደስታ ነው ወጥቶ የሚሄዱት። ሌላ ነገር እንዲሰራ የሚፈልገው ማለት ነው እንደኔ በኤሪያ ቃይሳ እንዲሰራ የሚፈልገው አንደኛ በጣም የውሃ እጥረት አለ። በጣም ከባድ የውሃ እጥረት አለ። እንደገና ትራንስፖርት የለንም። ሁለተኛ ደግሞ መኖሪያ ቤቷ ነው እንኳን መኖሪያ ቤቷ ግን ትንሽ ቅርቅር ብሎ ነበረ። እሷን እንኳን አይተው እንደዚህ እንደ ጤና ኬላ ብታደስልኝ የሚለውን አስተያየት ያው ማስቀምጣው ነው። እኛን ሙሉ ሙሉ አጠጋላይ አንድ እናት ቤት መጀም መፎክራችን ነው። አንድ እናት ቤት ማትወልድ ማለት በዛ ልክ ነው። አሁን የኛ የተንቀሳቀስን ያለ ነውና ወርድ ጥሩ ተመክሮ ነው። ባሎቻቸው መጥተው ይጎበኛሉ፣ ያያሉ፣ አብሮ ምግብ ይበላሉ። በቃ ያን እነሱ መጥተው እናቶች ምሳቸው ቁጭ ብሎ ሲበሉ ሲጠጡ ለኔ እኮ ኮሜዲካ ሲወርዱ እኮ ደስ የሚል ላይፍ ነው። ታቻለሁ በተለይ ታች አሁን የተሰራውና የተደረጋለው ስራና ተግባር ጥሩ ነገር ነው። እኛ አሁን እኮ የጀመርነው እንደውም በየሳምንት ሳምንት እናቶች መጥተው እንዲጎበኙ ባላጆቹ በየፍየል እንደውም ፍየል አሁን ቅርብ ጊዜ እንደውም ገና በዓል አብረን ነው ያከበርናቸው ነውና ይህ ሁሉ ለውጥ ከሮማን ፋውንዴሽን ንቅናቄ በኋላ ነው ይህ ሁሉ የተደረገውና በጣም ከባድ ጥሩ ነገር ነው የታያለውና አሁን እሷ ንቅናቄ ባታደርግ ነው እኛ ተኝተናል ማለት የሚተኛ የሚያንቀሳቅስ ሲጠፋ ትተኛለህ በቃ። ለዛ እሷ መታ አንጓኳ በራችን አንጓኳ ገብታ ነው ያን የተኛነውን እንቅልፍ አንስታ እኛ እየሰራን ያለነውና ደስ የሚል ነውና በቀብር ደረጃ ገብታ እንደዚህ የሃይማኖቶች አባት ነያስ የኮሳሜሪዎች ትቲዝና እዛ ቀበለ ምንድር ላይ ያሉት እናቶችን ደግሞ ፑሽ ያደርጋል ወደዚህ እና እሱ ማሳተፈው ራሱ ትልቅ ነገር ነውና ጥሩ የሚል ጉዞ ላይ ነች ያለችውና እኛም የእሷን ጉዞ ነው የተከተልን ያለነው።